ከሳሱ በኋላ ነው የመጣው። ምክንያቱም እንደዛ ነው ተጨምሮ የመጣው የሚያስፈልገው ማለት እንደ ሰው አሁን ከዛ ጊዜ ከነበሩት ውስጥ አንዱ እንደ ሰው ፖሊስ ኮሚሽነሩ እንደ ሰው ጓደኛ ነው አሁን ነው ከንተ ሰው ጋር ስናስተምር የነበረው እዛ ማለት ነው። ሌሎችም አሉ እንደዚህ ኃላፊነት ቦታ ላይ ያሁን በቅርበት ይህን ነገር አይስለነበረ ልዩነቱን በተለይ ሂድ ውስጥ ነው በብዛት ያስተማርኩት ማለት ሂዶችን ነው ማውቃቸው ጓደኞች የነበሩት ማለት ነው። እና በጣም ቁርጡ ነበር ብዙዎቹ መከላከያ ውስጥ ስለነበሩ ሲቪል ውስጥ ገብተው ስላልወጡ ስላልተነፈሱ እንጂ ብዙዎቹ በግምገማ ላይ እንዲሁም አውጥተው የህወሓት የበላይነት አለ በአማራ ላይ ግፍ እየተሰራ ነው። ይሄን የምልህ በተመሳሳይ በተማዎች ውስጥ አለ 1987-86 ዶክተር ዋና ግምገማ ዲሞቢላይዝ ተባለና እያሰራቸው ሲመጣ ይሄ ዋለልኝ አካባቢ ያለው በቃ አንተው ዘው ተብሎ እንዳለ መከላከያን አንድ በማድረግ ሰበብ ብዙዎቹን አባረሯቸው። ብዙዎቹን አባረሯቸው እዛ ውስጥ የነበሩት የተሻሉ ሰዎች የነበሩትን ሰዎች አባረሯቸው። እየተረፉም አሉ በኋላ ላይ እና አበባውን ቢባረርም ለምሳሌ አበባው አሁን በብርሃኑ ጁላ እነሱ አልፎ መጡ ያንን የምትሾልከው ማለት ነው። ከዛም ጊዜ ግን ብዙ የተባረሩ እኔ ራሱ ማቃቸው በጣም የተለገ አሁን የሚባረሩት ያው ነቃ ነቃ ያሉት ናቸው። የህወሓትን የበላይነት ያው ላለማኮሰስ ነው አይደለም ህወሓት የሚፈልገው ራይት ወይ የሄዱት ራይት ወይ ዲፌንድ ያደርጉ የነበሩት መስሎት ያልቻሉት የሆነ ግምገማ ይቀመጣል። ያ በግምገማው መሰረት ቀጥ ብሎ ሄዱ ትክክል ነው የሚሉት ህወሓት የሚለውን ነገር በኋላ የህወሓት ተጽዕኖ የሚመጣው እንጂ ለምሳሌ 83 ላይ ህወሓት በቀጥታ ኢንተርፌር አያደርግም። ራሳቸውን ነበር የሚገመግሙት። ከውይይቱ በኋላ ነው ኮንትሮል ካደረጓቸው በኋላ ፓወር ነበራቸው። ይህን እኮ ፓወር ነበረው ቦረና ላይ አሁን ዋና ኮማንደራቸው አበባው ነበረ። አበባው ከዚህ ጊዜ ጀምሮ ነበረ ዋለልኝ ክፍለ ጦር ኮማንደር ነበረ። ምክትሉ ብርሃኑ ነበረ። ብርሃኑ ብዙ አይደለም ብርሃኑ ሌላ ሊሰቆጣ ሰው ብርሃኑ የሚባላል ያባረሩት አበባው ጋር የሚሰራ የነበረ በጣም አይለኛ ሰው ዲፌንድ ያደርጋት በተለይ ሁሉ ጊዜ ስለ አማራ እያነሳ የሚከራከር የነበረ ሰው ከአበባው ጋር ማለት አበባውን በጣም ተወዳጅ ነው በሰራዊት ውስጥ ሳይዛን። በነገራችን ላይ አሁን በዝም ጊዜ እያወራሁ እኮ ሰምቼ ሰራዊትን ሚኒስትር እያወራሁ ነው አረ፣ ምንም ችግር የለውም። አሁን እኮ አለፈኩ። ችግር የለውም አይደል? አሁን ምን መሰለህ፣ ህወሓት በህይወት የለም። ደህና ዴድ ቦዲ ነው። እና የምናወራው ምንድን ነው? ለማስታወሻ ነው። ወደ ፖይንታችን ምንድን ነው? በስም ጠርተውት ማለት ነው። ጌታቸው ማሞ ነው ስሙ። ባይዘ ታምራት ላይ እሱማ የስዊስቴ ሌጋሲ የነፋስ ስልክ ልጅ ነው። አዲስ አበባ ይቻል እንፈልገዋለን። ይምጣና እዚህ በቃ ከእሱ ጋር ግምገማ ማድረግ እንፈልጋለን። ይህን ሚሉት እንደማናቸው ሚዲዎች ማለት ነው የነበሩት ይዘን ጊዜ አሁን የሚሉት እንትኖች ማለት ነው። በአብዛኞቹ አሁን መከላከያ ውስጥ ጥሩ ቦታ ላይ ያሉት በጣም አውትስታንዲንጎች ማለት ነው ነበሩ የዚያን ጊዜ ማለት ነው። እና እሱ ጊዜም አልነበረውም እሱ ስራ የበዛበታት ውጭ ሀገር ይሄዳ ምናምን እንደዚህ ይሏቸዋል። ማነው አሁን ጃፓን አምባሳደር የሆነው? ካሳ አሁን አምባሳደር ካሳ ተክለብራ አንዲ ካሳ መጣ ማለት ካሳን በግምገማ ያደረጉት አስታውሳለሁ። በቃ ምን ልበል በቃ መሬት ቁጭል ብለውት ማለት ነው። እዛ ውስጥ ስለነበርኩ ነው መነግረን ሲወጡ ጓደኞች ነው ከእነሱ ጋር ነው ምታምን በለው ቁርስ ምን በለው እነሱ ወደ ግምገማ ሲሄዱ በቃ ትምህርት ከሌለ ግምገማ ካለ እኛ ፍሪ ነን የዛን ጊዜ ማለት ነው። ሲመጡ ደግሞ ጓደኞቻችን አሉ ይነግሩናል ሁኔታውን ማለት ነው። እና እኛም እናግዛቸዋለን እንደዚህ በፖለቲካ ላይ አንዳንድ ቁጥሮችን በቃ መሰረታዊ የሆነውን ነገር የሀገሪቱን ነገር አንዳንድ ነገር የዛን ጊዜ እኛ ከእነሱ ከፍ ብለንም ትንሽ እንትን ስለነበር እንነግራቸው ነበር እናግዛቸው ነበር አንዳንድ ነገሮችን ማለት ነው። እንደ አበባ አሁን ጓደኞቻችን ናቸው። ግን ያኔ ከነበር ከእነሱ ጋር ምናልባት አሁን ባለፈው ዶክተር አብይ ሲናገር የነበረው ነገር ትዝ ብሎ ከሆነ ልብ ብለው ከሆነ ግምገማ ይሉና አለ ለምክር ቤቱ በሚያስብ የሚደርስባቸውን ጫናና ተጽዕኖ ሲናገሩ ግምገማ ይሉና ህወሓቶች ለሁለት ለሶስት ተከፍሎ ይመጣል። አንደኛው ወገን የሚያጠቃ ነው አለ። ሁለተኛው ወገን ግድ የለም ይሄ ይቅ እንደዚህ ነው መሆን ያለበት ብሎ ያንን ተቃራኒ የሚናገር ነው አለ። ሶስተኛው ወገን ደግሞ አስታራቂ ሆኖ የሚመጣ ነው አለ። በመካከላቸው ለሶስት ነው የሚሆኑት። እና ሁል ጊዜ በግምገማ ይሄን ሊገርም አንተነ ይሄን የሰሩት መቼ መሰለ ሂድኖች በጣም እያስቸገሯቸው ሲመጡ ዲፌንድ እያደረጉ ሲመጡ ዋለኒ ክፍለ ጦር ተበተነ። ሞብላይዝ ተባለና ሰራዊቱ እንዳለ ፊት ለብቻ ለብቻ ነበሩ። ሰራዊቱ ማዕረግም አሁን እኮ ማውራሉ ገና ማዕረግም ሳይሰጣቸው ና አበባ የጀነራልነት ማዕረጉ አበባው ነው ከሶስት ተመልምሎ
ብርጋዴር ጀነራል የሆነው ከኢሂድን ሰራዊት ውስጥ ማለት ነው። አሁን ሳይሰጣቸው ያለውን ነው እየነገርኩ ያለው። ገብቷል። ማረክ ተሰጠ በኋላማ አደረጃጀታቸውን አስተካክለው ህዋቶች ዶሚኒክ አደረጉና አሁን እንዳልከው ያደርጋሉ ማለት ነው። ችግር የዛን ጊዜ ግን ገና ከግንባር እንደመጡ ነው ያመስመርም አስቸጋሪ ስለነበረ ነው ለእነዚህ የተሰጣቸው ዋለልኝ ክፍለጡ የተሰጠው ማለት በጣም ኃይለኛ ጦር ነው። ተዋጊ ጦር የሚባል ነው እና በባው ማለት ነው እነ ብርሃኑ ጁላ ማለት ነው አንድ ላይ ማለት ነው። አሁን ዙር አፍራትም እዛ ነበር አፍራት የሚሆን እዛ ነበረ የማመድ ዘንዳል ይህ ምክር ይችላላት ማመድ ተሰማ ኦራት ነው እንዲህ ነው የሚያወራው እሱ ሰውዬ። ግን ንግግሩ ምናምን ችሎታው የሚዲያ ሰው ባጫንም ታውቀው ነበር ያኔ? አይ እዛን ጊዜ እሱ እዛ አልነበረም። እኔ አሁን የጠቀስኩልህን ሰዎች ነው ማውቃቸው። እነ ወንደሰን ያላል ወንደሰን እነዚህ ነበሩ እና በጣም ስትሪክት ነበሩ። በኋላ ግን ምን አደረጓቸው? በታተናቸው እንደዚህ ገብቷል። በተለይ ከኢሂድን ጋር የአማራን ጉዳይ በጣም አክርረው ያነሱ ነበረ። ኢሚዲየትሊ ይሄ አሁን ያለውን ወደ እንዲሁም እዛ ውስጥ የወሎና አሁን ያለው ኤሪያ አካባቢ ሰዎች በብዛት ነበሩ ኢሂድን ውስጥ ማለት ነው። እኛ አማራ ነን ይሉ ነበር። የሚገርም ነገር ማለት እኛ አማራ ነን ራያ ማለት ያላግባብ ሲወር አዎ ያላግባብ ሲወር የእኛ ኤሪያ ውስጥ ያለች ይህንን ነገር መገምገም አለብን። ይህ አንዱ የህዋት እና ዶሚኔት የማድረጓ ምልክት ነው ብሎ ያነሱ ነበር። ያኔ በጣም ይተጋገሉ ነበር። አሁን እንትኑ ግልጽ ነበረ፣ የምር ነበረ፣ ፌክ አልነበረም። በኋላ ነው ነበር የሚያነሱን። በኋላ እየተበወዘ ሲመጣ በታተኗቸው፣ ክፍለ ጦሮቹን እንዳለ በታተኗቸው እና ይድንን እንዳለ ድራሹን አጠፉት ማለት ነው። ተለያየ ቦታ አደረጉት። ግን በየክፍለ ጦሩም እንደገና ተመልሶ አሁን እንደምታየው ሁሉንም ቦታ እነሱ ነው የሚሰያቸው። ገብቷል። ይህ ኢትዮጵያ ዲሞክራሲ ዝም ብሎ ይመጣል ከድሮ የነበረ ነው። ግን የዛን ጊዜ ከእነሱ ተነጥሎ እነሱን እንኳን ሊያግዝ አልሞከረም ብለን ነው። ገብቷል። እነሱን ሊያግዝ አልሞከረም ሲፈልጉት ራሱ እነሱ የዛን ጊዜ አንዳንድ እንቅስቃሴዎችን ለማድረግ ራሱ ሲፈልጉት እሱ ሀረር ሄዶ እንደሆን ላባደር ነበረች የዛን ጊዜ ነበረች ክፍለ ጦር ሀረር የነበረች ክፍለ ጦር ማለት ነው። የሚድናት ልክ እንደ ቦረና ማለት ነው። ዋና ቦታ ቦታ እንግዲህ ተመልከት ያስያዙትም እነሱ ለማን እንዳስያዙ እዛ ሄዶ እንደሆን በሏቸው ብሎ ተሳደበ ማለት ነው። ስርጣን ሲሏቸው የነበሩት አይደሉ እንዲ እነዚህ በሏቸው። ያንን ይህን ጊዜ ሂዶ ይሰማያለን እንፈልገዋለን አሉ እሱን ማለት ነው። እንፈልገዋለን ወንደሰን ያ ሽማግሌው ሰውዬ ነው ቀዩ አይደለም ወጣት ወጣት ነው ወጣት ነው። አንድ ሽማግሌው በሀይሌ ጥላሁን ነው ሽማግሌ ቀጭን ረጅም እንትና አሁን ልልህ የነበረው ያ ደህንነቱ አሁን ዋናው እነሱ ዶሚኔት እያደረጉ የመጡት ደህንነቱን ሲያቋቁሙ ነው። እና በብቸኝነት መጀመሪያ ደህንነቱን ሲይዙት ከላይ እስከ ታች እነ ክንፈ ሲያደራጁት ማለት ነው። እኔ ደግሞ በአጋጣሚ እንትናን ተስፋዬ ወልደ ስላሴን እስር ቤት ሄጄ አግኝቻቸው ነበር፣ ኢንተርቪው አድርጌያቸው ነበር ከመሞታቸው በፊት እና የደርጉን የእንትን ሚኒስትር እና እሳቸው እንትን ያነሱ ነበረ። ከቢሯቸው ነው የተያዙት ሲያዙ እና ከቢሯቸው ከያዟቸው በኋላ አስሯቸው እና ከእስር ቤት ግን እየወሰዱ ቀን ሙሉ ሲሰሩ ከእነሱ ጋር ውለው ማታ ግን ወደ እስር ቤት ይመለሱ ነበር። ኮምፕሊኬትድ ነው የእሱ የተሰራ ወልደ ስላሴ ጉዳይ ኮምፕሊኬትድ። ሰውየው ከኬጂቢ ጋር ይሰራ ነበር፣ ከሲአይኤ ጋር ይሰራ ነበር፣ ከሞሳድ ጋር ይሰራ ነበር። ገብቷል። አንደኛው ላይ ብታመልጥ አንደኛው ላይ ያው በጣም ኢንቴሊጀንት ነው። እንደነሱ ዝም ብሎ በዙሪያ ምላሽ የተሰነ ሰው አይደለም። አዎ ቢሮን ያውላ ማለት የኢንቴሊጀንት ሞያ ያለው በራሻ ድረስ ሄዶ ከፍተኛ አሜሪካ ድረስ ሄዶ እስራኤል ድረስ ሄዶ ሶስቱም የተለያዩ ድርጅቶች ያስተማሩት ሰው ነው ነግሮኛል። አዎ አሁን ዋናው ምን መሰለ፣ አሁን እሳቸው ሲነግሩኝ ምንድን ያሉኝ ያው ምንም አያውቁም እነ ክንፈ ከጫካ ምናምን እንደመጡ ነው። ምንም አዲስ ሳይም ሰራተኛውን በሙሉ አሰናብተዋል፣ መስሪያ ቤቱ ባዶ ነበረ። እና እንደ አዲስ ያደራጁ ግን እነ ክንፈ ያሉ ክንፈ ይልካል ሰው አለ፣ ጠዋት ይመጣና ይወስደኛል ሾፌር አለ፣ ከእሱ ጋር ስሰራ ውዬ ማታ ይመልሰኛል አለ። እስር ቤት ነበረው እነሱ ምን ያውቃሉ እንዴት እስር ቤት እንደሚደረግ አሁን እኔ አሁን ስም ማንሳት ስለማልፈልግ ነው እንጂ እኔ በአብዛኛው አሁን የኢሂድን አሁን የጠቀስኩልህ ጀነራሎችን አላስተማርኳቸውም። ጠቅላላ አሁን የጠቀስኩልህ ጀነራሎች የተማሩ ናቸው፣ አላስተማርኳቸውም። እነሱ ፊትም የጨረሱ ናቸው እነሱ። አሁን እና አበባውን ብትል አላስተማርኩም፣ ብርሃኑ ጁላን ብትል አላስተማርኩም።
ለነገሩ እነሱ ብዙም ትምህርት ላይ ትኩረት አያደርጉም ነበረ። የትምህርት አፈሱንም አልነበራቸውም። ከህዋት የመጡት በአብዛኛዎቹ ማለት የህዋት ጀነራሎች ሲሆን የሆኑት በአብዛኞቹ እንደዚ አልነበሩ። ስለ ጌታቸው አሰፋ ታውቃለህ? ታውቅ ነበር? በፍጹም ለጌታቸው አሰፋ የሚባል ሰው አላውቀውም። ጌታቸው አሰፋ የሚባል ሰው እንትን አሁን ግን ምንትና አደን ጀነራል አደን አሁን የተነሳው በፊት የነበረው እሱ ዋለልኝ ክፍለ ጦር ነበር። አብሮ ዋለልኝ ክፍለ ጦር የአበባው ኮሚቴ ነበር። ደንበኛ ፋይተር ነው። ኃይለኛ ፋይተር፣ ሰራዊቱ ራሱ ሪስፔክት የሚያደርጉት ተዋጊ ሰው ማለት ነው። በጣም ፋይተር ነው። እሱን አውቃለሁ። ዋለልኝ ክፍለ ጦር ውስጥ ነበር የነበረው ማለት ነው። አደም መሐመድ። አዎ፣ ይህንን ይዘን ወደ አሁን ታምራት ስንመጣ አንክረው ነው። እንደውም ምን ይሉ እንደነበረ ታውቃለህ? እንደው አይወራም እንጂ እንደዚህ በሚዲያ ውስጥ እምቢ ካሉ በቃ እንደዚህ አይነት ነገር የዚህ አይነት ስሜት ነበር። እንደውም ዲሞቢላይዜሽን ብሎ ሰራዊቱን እንዳለ የተወዙት በኋላ ላይ እነዚህ አሁን ቴድሮስ ክፍለ ጦር ጎንደር የነበረው ላባደር ሀረር የነበረውን እና ቦረና የነበረው ዋለልኝ ክፍለ ጦር እነዚህም በቃ ሁለት እንኳን እንዳይገናኙ አድርገው ማለት ነው። ደመላ ሰራዊት ውስጥ በተኗቸው ማለት ነው። ካፍ የሚሆነውን ደግሞ አባረሩት በቃ። ያ ስለዚህ ባለፈው እኔ ስለነበረው የህወሓት በትግሉ የበላይነት የአንበሳውን ድርሻ የያዝኩት እኔ ነኝ ብሎ ከወሬ ያለፈ ነገር አልነበረውም። ሚና የነበራቸው ትልልቆቹ ሚና የነበራቸው ሻዕቢያም ነበረ በአዲስ አበባ በሚገቡበት ጊዜ። ሁለተኛ ደግሞ የደርግ ሰራዊትን በራሱ መዋጋት አይፈልግም ነበረ። ምን ትርትራለ ሻዕቢያ አዲስ አበባ ብቻ ሜካናይዝድ የነበሩት ቦታዎች ላይ ቦረናም ራሱ አንዱ ሜካናይዝድ የነበረው ቦረና እና አሚኖ የሚባል ከቦረና 400 ኪሎ ሜትር ርቀት ላይ ሻዕቢያ ነበር የሚያግዛቸው የነበረው። ምን ትርትራለሁ። አዎ፣ ግን እነሱ አሁን ያን ሁሉ ክደው ብቻችን እንድታገለ ብቻችን ደርግ ጥለናል ብለው ሊሉ የፈለጉበት ያው ይሄን አገሩ ለመበጥበጥ ይሄ ከምን የመጣ እንደሆነ ታውቃለህ? ከጥቂቶቹ የማዕከላዊ ኮሚቴ የህወሓት አባሎች ውጪ መካከለኛ የሚባለው የህወሓት ሜምበር እንዳለ እኔ አድቫይዝ አደርጋቸው ነበር። እዛ ሳስተምር እነሱ ጋር ሳስተምር ማለት ነው። በትምህርት ደረጃ በጣም ከኦህዴድም ሆነ ከኢህድንም ሆነ ይወዳደሯል አልነበሩ። በጣም ኢህድኖች እንደነገርኩ አሁን ጀኔራሎችን አሁን የመጡትን ብታያቸው ስከም ከልብ ኮምፕሊት ናቸው። ቢያንስ ማለት ነው። ልክ ነህ እኮ የእነሱ ጀኔራል አቅም ነው። ልክ የሆንኩበት ዋናው ምክንያቱን መሰለ ነገር ያደረገው ምንም እንደማያመጡ እኔ አሁን እርግጠኛ ነበር አብይ እንደሚያሸንፋቸው ማለት ነው። ምክንያቱም አቅማቸውን አክስለ ነበረ ማለት ነው። ከውስጥ ሲል አብይ ደግፉት እየ በሚዲያ እየወጠ በተለያየ መልክ እየቀያየር እኔም ጮኩ። እውነት ነው። ፊት ለፊት ደግሞ የሚያመጧቸው የሚያሳዩቸው ሰዎች እኔ ማውቃቸው አምስተኛ እና አራተኛ ክፍል ያስተማርኳቸው ኢትዮጵያ እ ሌላውን ተውና እኔ ሰው ማማት አይደለም ሰው ማማት ሰው ፍስሃ ማንጅስን ታውቀዋለህ? በአሜሪካ የኢትዮጵያ ወታደራዊ አታሼ ኃላፊ ማለት ነው። እዛ ሆኖ እኔ ሶማሊያ አምባሳደር ሆኖ ነው ማቅ። እሱም መስተኛ እኔ እያረሱ አይደለም የማወራው ወደ ባድመ ጦርነት ከመሄዱ በፊት ከአምስት ወደ ስድስተኛ ክፍል አውቀዋለሁ። አምስተኛ ክፍል ተማሪ ነው። እንግዲህ በእንደዚህ አይነት አቅም ተመልክት፣ ድፍረታቸው ራሱ የላቸውም። ድፍረቱ እኮ ነው። ሻዕቢያ ሲወር እኮ ያሰሯቸውን የደርግ አየር ኃይል አባላት ጠቅላላ አስወጥተው አዋግተው ድጋሚ ጦርነቱ ሲያልቅ እኮ ያሰሩ ናቸው። በጣም እኮ ግፈኞች ናቸው። አቅም ነው በቃ። ዘን ብሎ ወይ ወጣቶቹን የትግራይን ወጣቶች አስገብተው እንዲተጋገዙና ሀገሪቱን አንደርስታንድ አድርገው ሀገሪቱ እንድትመራ አላደረጉ። ስለዚህ በአምስተኛ ክፍልና በስድስተኛ ክፍል በጨረታ ዝሚለዋል እንዴና ብርሃኑ እና ብባው እሳቱ ደግሞ አብይ ገባ ያናቸዋል። ልክ አሁን እኔ እንዳነበርኩት እኔ እንደሆን ነው ልንገር የኢትዮጵያ ፖለቲካ ድርጅቶች እኔ ወደፈጠገኙነት ተስፋ በመጨረሻ የሚጠገኝ ሰው አጥቼ ነው የፖለቲካ ጥገኝነት ገድች በ2009 እዚህ ጠይቄ አውሮፓ ሀገር ውስጥ አንድ ሀገር ውስጥ ሰጥተውኝ አውቶማቲክ ሰጥተውኝ የምኖረው ማለት ነው። እነዚህ ትላልቆች ኢትዮጵያ
ሰዎች ጋር ላገናኛቸው ማለት ነው። የሚቀርባቸው ሳንቲም ይታቸው ስለማለት ወጣ አንድ ነገር እንዲፈጠር ለማድረግ ማለት ነው። ልክ እንደ ዶክተር ብርሃኑ ድብሩን ወሰራት እንደሆከሩት አይነት ማለት ነው። ምክንያቱም አገሪቱ ወደ ብዙ ነገር ላይ ቪቪዲት በማን እንደተያዘ ይችላል። በጣም ያመኝ ነበር። አመኝ ስለ በጣም ተሳጫለሁ። የሰዎች አስረዳ አይገባቸውም። ልክ አሁን አንተ እንደተጎዳህ ሰዎች ዝም ብሎ ሳያውቁ አንተ ላይ ይፈርዳሉ። ያለው ምስጢር አንተ ነው የምታውቀው። እውነት ነው። ይገባሃል ለማለት የሚፈልገው ግልጽ ነው። ሰው አንተን አንደርስታንድ ለሀገር አንተ ማታስ ማትቆርቆር ነው የሚገርም። እኔ የነሱን ችሎታ የፖለቲካ ድርጅቶች ደግሞ የሚባሉት አሻንጉሊት አድርገዋቸዋል። አንተን ይሩቁሃል ይችኋል። ወደውም አይደለም እነሱ ውስጥም ሰው ስላለ አንተ ጠቅ አድርገ ስታወራቸው እነሱ ጋር ያለው ደህንነት ይሄድና ለእነሱ የተሳሳተ ነገር ነግሯቸው ይፈሩሃል። የተቃዋሚዎቹ ማለት ነው። ወደው አይደለም አጠገባቸው ከሶስቱ ውስጥ አንደኛ የህዋት ሰራተኛ አው ግድ እንዴት አድርገለች ቅርበህ ታግዛቸዋለ። በመጨረሻ ተስፋ ቆርጬ ከሀገር ወጥቼ ፊት ለፊት በቃ ህዋትን መናገር ጀመርኩኝ። እነዚህ እንደዚህ ናቸው መናገር ሌላ አማራጭም የለም። ሌላ አማራጭ የለም። ግን እኔም እንደሱ ነው። አሁን በተለይ መጨረሻ ላይ አሁን እነሱ ጦሩን የነኩበት ሰዓት፣ ከዛ በፊት ደግሞ የሚያደርጓቸው ምርጫ አታድርጉ ሲባሉ ምርጫ ሲያደርጉ የፌዴሬሽን ምክር ቤት የፓርላማ እንትኑ ስልጣኑ ሲራዘም አይራዘምም ሲሉ፣ መንግስት ግራ ሲል እነሱ ቀኝ፣ መንግስት ቀኝ ሲል እነሱ ግራ እያሉ የሄዱበት እስከ ጦርነቱ ጊዜ ድረስ ያለው ነገር እየመከራቸው እኮ ነው። እሱ ሰው ይህ አያዋጣቸውም። የጉሬላ ፋይተር ጉሬላ ፋይተር በድሮን ዘመን የጉሬላ ፋይተር መቀሌ ስቴዲየም ውስጥ አስወጥተው ሰውን መሳሪያ ሲዘው ልዶ ሙዚቃ እያዘመሩ ልክ ድሮ በኮንዶ አርት ጊዜ እንደነበረ እንደዚህ አይነት ነገር ለማድረግ ሞክሩ። ሰዎች አልገባቸውም። አልገባቸውም በቃ መጨረሻ። በቃ እኔ በጣም እርግጠኛ ነበርኩኝ ኢትዮጵያ ጦር ምን አይነት አቅም እንዳለው አመራሩ ላይ አብይ መማንን እየያዘ እንደነበረ ከሰራዊቱ ምርት ምርት ሰዎች እየገቡ እንደነበረ በሱ ኮንፊደንስ ምትናገረ ሰዎች ደግሞ ተጠራጠሩ፣ አላወቁም። ገብቷል። አሁን ዋሳ የውጭ እነዚህ ዲፕሎማቶች ራሱ እንደዘግን ብለው የማያውቁትን ነገር እንትን ይላሉ። ገብቷል። አዎ ካላወቅ እኮ መረጃ ከሌለ። የዶክተር አብይ ደግሞ ትልቁ ችግር የነበረው ምንድን ነው? ችግር ኢንሰንስ ችግር ሳይሆን አደገኛ ባህሪው ፕሪዲክት እንዳታደርገው ያደርግሃል። ምንም ስለማይናገር እና ዝም ስለሚል የፈራ እንድት አድርገው እንዲወስዱት እና እነሱ እንደማይቻሉ እሱ በቃ እንደፈራቸው ዝም ዝም ሲላቸው ችላ ሲላቸው በቃ ገብቷል አይደለ? የማይም ድፍረት እኮ ነው። የማይም ድፍረት ውስጥ ከተታቸው በጣም ደፋሮች ናቸው። የምታውቀው ትግራይ ውስጥ ራሱ ስንት ቀላሚ ነው ያስተማራቸው ልጆች አሉ። ገብቷል። መርጠው በትምህርት ቤት ያስተማራቸው ልጆች እንኳን አላመኑም። ወጣቶችን እንኳን ሽማግሌዎቹ እነሱን እንኳን አላስጠጉም። እነሱን እንኳን ቢያስጠጉ ኖሮ ስልጣናቸውን የማስቀጠል ቻንስ ይኖራቸው ነበር። ከነዚህ ጋር ስማርት ሆነ ሀውቱራን ማድረግ ይችሉ ነበር። ገብተዋል። ግን እነሱንም አላስጠጉም። በአምስተኛ ክፍል እንዴት ዶክተር አብይ በስድስተኛ ክፍልና በሰባተኛ ክፍል አቅመት የዓለምን ፖለቲካ ተረድተህ አንብበህ በዲፕሎማሲ ከጎረቤት ሀገር ጋር ያለውን ነገር አስታርቀህ እንዴት ይጓዛል? እንዴት ይጓዛል? ሊሆን አይችልም። ከፊት እነዚህ እያበጡ እያበጡ ነጩ። አሁን እነ ወዲ ነጩ እነ መአሾ እነ ፍስሐ መንግስት እነሱ ነ መሰሎቹ ናቸው ራን የሚያደርጉ። ሌላ የትግራይ ወጣት አልመጣም። ብቷል። አንጻሩ ደግሞ ኦህዴድን ስትመለከት እነ ዶክተር አብይ ናቸው ያሉት። ከዶክተር አብይ ጎን ያሉት ጠቅላላ ተመልከት። በትምህርት አቅማቸውን በምንም በሚሊተር ሚሊተሪ ኦህዴዶችን ተመልከት፣ ኢህዴዶችንም ተመልከት፣ ተመልከት እነ አበባውን ተመልከት። ከአበባው ጎን አሁን በኋላ ያሉት በእርግጥ ኢህዴድን ብዙ ጎድተዋል፣ አዳክመዋል። በተለይ የአማራ ከሆን ለአንተ ታውቃለህ አለብንም እኔ አማራውን አይደለም ይሄንም ብለ ገብቶ ኢህዴድ ውስጥ ስላስተማርኩ ነው ገብቶ ብለ አማራ ትጎድተዋል እየመቀሙ ነው። የአማራ ምሁር ከሆነ ወይም የሚፈራ የተወሰነ እንትን ካለ ማርክ ተደርገ በሆነ ሰበብ ማለት ነው ልክ ነው በሆነ ሰበብ በሰራዊት ውስጥ እንድትወጣ ትደረጋለህ። በቃ ስጋት ነው ይባላል። ሰው ይሰጣል። እንዲሁም ሀይል የሚለው ነገር መጣ። ይህ ልኩን ነው ልኩን ነው። እኛ በሱ ላይ ሌላ ነገር መዝራት አንችልም። እኛ ልናሳድገው አንችልም። ልኩን ነው ይባርዛል። ልኩን እኔ ሌላ ዲክሽነሪ ራሱ ፈልጋል ይባለው ልኩን የሚለውን ቃል ማለት ነው። ማረሳው ነገር ማለት ነው። ምንድን ነው አይ ልኩን ናህል መፍጠኛ ናህል ትንክተኛ ናህል ጠባብ ናህል እንደዚህ እያሉ ነበር የሚያስወግዷቸው የነበረው ማለት ነው። ጥሩ ጥሩዎቹ ልጆች እኮ ማለት ነው። በጣም ጥሩ ጥሩዎቹ ልጆች እና አንድ ሰው
ወደ ይመስለኛል ወደ 989 ዓመተ ምህረት ላይ ከተመረጡ በኋላ በቃ አሁን አገር ተረጋግቷል ተብሎ ከየክፍለጦሩ እንደገና ምርት ምርት አስተማሪዎች ተመለመልንና እርሚያስን በዛ ላይ መጣው ጻናት አንባ ላይ ደግሞ አስተምሩ ተባለ ማለት መጡ እንደገና ደግሞ መኮንኖች እንዳለ ከመታለቃ እስከ ጀነራል ድረስ ማለት በማስተምራቸው እንደገና መጡ ማለት ነው። እናስተምራቸው በቃ ሰላም አሁን ተብሎ ተጀመረ ማለት ነው። ጻናት አንባ የህፃናቶችን ትምህርት ቤት አስለቅቀን ማለት ነው። ዘዋይ ነው ማለት ነው። አሁን እስር ቤት ነው አይደል? አይዶን ነው ያሁኑ ማላውቀም ለፊት ያየ የነበረውን ነገር ነው ብለ እዛ መጡ በጣም አገኘናቸው ማለት ነው። ሆዲዶችን ሁሉንም በዛ ፌስቡክ ላይ ሳየናቸው አይገናኙም እንዳልኩ አይገናኙም። ኢቭን ሂድኖቹን ይመጡት ሂድኖቹ የመጡት በደንብ ስትመረምራቸው 10ኛ 11ኛ ክፍል ሆነው ራሳቸውን ደብቀው ለመኖር ራሳቸውን ደብቀው ነው 5ኛ 4ኛ ክፍል ብለው ይማሩ ሂድኖቹ ማለት ነው። ተቆጣ አካዳሚ እንደዛ ነበር ሰዎች አሁን አምስተኛ ነኝ አራተኛ ክፍል ነኝ ብለው ይመጡና እነዛ ግን ሪል ማለት ነው ሪል ላይ ታጥቶ ማለት ታወቀባቸውም እነዛ ስለማይመጣጠኑ ይፈሯቸውና ወዲያውንም ያባሯቸው ስፔሻሊ አማራ ሰው ስለእውነት ነው ብነግር ስፔሻሊ አማራ ሰው በቃ የፍርሃቱ ማርክ ነው የሚደረግበት ማለት ነው። ማርክ ማለት ነው ማርክ ይደረግበት እንትናትልም ማለት ነው። በጣም ከባድ ነበር። እውነት ነው የነበረ ኦቪየስሊ ዶክተር እና ይህንን እነሱ አግዙ ችሉት እንደዛ ብቻቸውን የሚያግዙ ጥፋት የነበሩ ሰዎችን በኩሎ ሚዳ ላይ ያቀረበ ዛሬ መጡ ደግሞ እንደዚህ እንደዚህ ነው ብሎ ዶክተር አብይን በስልክ በዘዴ የቀረበታቸውን ሰ ረስቶት ነው እንጂ ታምራት ረስቶት ነው እንጂ ኢትዮጵያ አድኗታል በጣም አድኗታል። እነዛ እነሱ እኮ እቅዳቸው መበተን ነው የነበረው። ኢትዮጵያን እኮ መበተን ነው የነበረው። እኔ በምን አወቅኩ መሰለ መጨረሻ ላይ በጣም የገባኝ የህዳር 29ን ቤኒሻንጉል ጉባ ላይ ህዳሴ ግድቡ ላይ የተከበረ ጊዜ እኔ እዛ ነበርኩና ከበዓሉ በኋላ በዓሉን ሁኔታ አንገምግም ብለው ባህር ዳር ጠሩኝ። ከዛ ሄድኩኝና እዛ ባህር ዳር እየገመገምኩኝ ያኔ እንትና ነበረ ይሄ አሁን ቅድም አምባሳደሩ የጃፓን ያልከው እሱ አፈ ጉባኤ ነበር ያኔና እሱን የጋበዘኝ። አዎ እና እዛ ላይ ያየሁት ነገር በሙሉ ይሄ እነሱ የሚያወሩት የሚናገሩት ነገር በሙሉ አማራ ጠል ነው። አማራ ጠል ብቻ አይደለም አማርኛ ጠል ነው። አማርኛን የመጸየፍ ነው እንደ ቋንቋ ማለት እና ያ ነገር ራንክ የሚሰጥ ሪፈራይት ውስጥ እኮ 10 አመት ከነሱ ጋር ገና ገብተው ገንዘብ አንወስድም ብሎ የነበረበት ጊዜ ገብሮ የነሱ አስተማሪ ገንዘብ አንወስድም እንድትጠቅ ነገር ልንገር ብር መጣ ብር የመጀመሪያ ደሞዝ ፊት እንግዲህ ሬሽንን ገንዘብን ደሞዝ የላቸውም ነበረ ሰራዊት ማለት ነው። ሲጋራቱ ይመጣና ሲጋራ ለመያዝ ይሱት ሲጋራ እዛ ይታበላቸዋል ማለት የፈለጉት ይወስዳሉ። በቃ መሳም በጋራ ነው እንደዚህ የሚደረገው። ከዛ ሲጋራ ማደግ ምናምን አስቸጋሪ የሆነ ሲመጣ ወደ መንግስት ሲሰሙት ሲገቡ በቃ እንግዲህ ከዛሬ ጀምሮ መጀመር 50 ብር ነው የተሰጣቸው ደሞዝም አለ ለሲጋራ እንደዚህ ማደግ ትችላለን ከዚህ ከአካባቢ ሊገዛችሁ ሲሉ 50 ብር የተሰጣቸዋል ለሲጋራ መንያ ተብሎ ይሰራለ እንዴት ይሆነ መረጠው ነገር እኛ ላይ ደሞዝ አለ ማስተካከል ያለብን ነገር አለ መጀመሪያ ሱ ልናስተካክልና ስለ ደሞዝ እናወጣ ለሰራዊት እስከዚህ ድረስ ነበር። እስከዚህ ድረስ ማለት ነው ደሞዝ ራሱ ይከፈለን አይከፈለን ብለው ጨፍጠን ሲሰባሰቡ በኋላ መደብ ታቃለ መደብ ማለት በውሳኔ ማለት ነው። አብዛኛው ማጆሪቲ አሁን ለጊዜው አሁን ደሞዝ አያስፈልገንም እንደ ድሮውን ቀጥ ነው። አነስተኛው ደግሞ ምን ይለው ደሞዝ ምሽ ሙሰድ ዶን 40% አካባቢ እንትሰጥ ወደ 60% አካባቢ ደግሞ ደሞዝ አሁን አያስፈልገንም ብሎ ይሰማል። ይገርም ነው በውሳኔ ነው ያን ለሲጋራ የሚከፈላቸውን ደሞዝ እንኳን ይወሰዱ አስታውሳል። በውሳኔ ትወስዳላችሁ መደብ ነው ከላይ መጣ ነው በመጀመሪያ ጊዜ በውሳኔ እንዲወስዱ ተቀረቡ ነው። ይህን ያህል ኮሚትድ ነበሩ የአማራ ዲአድን ሰራዊት ይባሉት። አንድ ሰው ግን ለነሱ አንድ ሰው ታሪክ ጽፎ እንትን አላደረገም። ገባ አንድ ሰው እኔ በጣም እንትን የሚለኝ ማለት የላቸውም ነው እኔ የላቸውም ታሪክ ከህላዊ በቃስናቸው እኮ ነው አሉ እኮ በባድመ ላይ መስመር ባሉት እነሱ ናቸው። እነዚህ አሁን የምታያቸው እነ ብርሃኑ
አበባው የኢንዶክትሪኔሽን ኃላፊ ማመድ ወንደሰን እነዚህ እነዚህ ጠቅላላ የኢሂድን ሊደሮች የነበሩ ናቸው። የኢሂድን መሪዎች የነበሩ ናቸው። የሚገርም እኮ ነው። የመሐመድ ካፓሲቲ ጦርነቱ እየተካሄደ እያለ የሚናገረው ንግግር ስለ ጦርነቱ አጠቃላይ እንዴት ተረጋግቶ አው አቀው ቁጭ ቁጭ እንዴት የሆነ ጥፍፍ ያለ የመሰለ ሰው ነው ታውቃለህ? ያፓ አስተምራቸዋለሁ። በአብዛኛው ኢትዮጵያ ውስጥ ነበሩ። የያፓ ታጋዮች እነዚያ 36ቱ ወደ ህዋት የተቀላቀሉት ማለት ነው። አሲምባዎች ስትመጣ ወደ ህዋት የተቀላቀሉት አሲምባዎች ማለት ነው። እነሱ አሉበት። በማቹሪቲ ራሱ በፖለቲካ ማቹሪቲ ራሱ ማቹሪቲ አሁን አበባ ሲያታረጉ ምን ነው የሚገርም ነው። ለዛ ነው እየገፏቸው እያገለሏቸው ምናምን የመጡት። እኔ ቅድም ዋናው ደህንነቱ ጋር ተስፋዬ ወልደስላሴንም ሳናገራቸው ትኩረት ያደረግኩት ያ መስሪያ ቤት እንዴት በአንድ ብሔር ብቻ ማለት ከህወሓት ወይም ደግሞ ከትግርኛ ቋንቋ ተናጋሪ ውጭ አንድም ሰው በአመራር ውስጥ ምናልባት ምን ሆኖ ነው ይላሉ። ተናጋሪ ምኮ ሆኖ የተማሩ ከዩኒቨርሲቲ ቢመለምኑ ከተማሩ ሰዎች ቢመለምኑ ኖሮ ኢትዮጵያዊነት ስሜት ትግራያን ስምስት ምኮ ታገኛለ። ይሄ የድሮ የዙሪያ ምላሽ እንትን አይደለም፣ አይምሯቸው ውስጥ የካድሬን ስምን አይደለም የምታገኘው። ከዩኒቨርሲቲ ብትመለምድ በቃ እንደዚህ ከሃይስኩሎች ላይ የተማሩ ልጆች የነቁ ልጆችን ብታስገባለ ከወዲዶች ያደረጉት ብታስገባ እነሱን የሚጠቁና አሁን የተሳሳቱትን ስጠት እነዛው ልጆቹ አይሳሳቱም። የተሳሳቱት ስጠት እኮ በግብዝነት አሁን የነገርኩ ሰዎች በቃ ምን ያመጣሉ አይነት ነገር ማለት ነው። ጭራሽኛ ዘግና ነን ብሎ መሳሪያ ጥላፍ ይዞ ያው የምታውቀው ነገር የሆነው ነገር ማለት ነው። እኛ እንኳን ልንመክር ስሙቅ ኧረ ተው የነገር ሀገር እንኳን እኔ እንደውም አንድ ጊዜ ሳስተምር ምን አልኩ እንኳን በጣም ደፋር ነኝ እኔ በነገራችን ላይ የአዲስ አበባ የመምህራን ተጠሪ ነበር። መሮ ነው የሚወጣወት ማለት ነው። አዲስ አበባ አጠቃላይ መምህራን ተጠሪ ነበርኩ። መምህራን ማህበር ባይ አውቃለሁ ማለት ነው። አዎ ሽመልስ ነኝ ሽመልስ። ዋው አውቄሃለሁ በእናትህ። በጣም እናገር እንኳን አይደለም እናንተ ኢትዮጵያን የሚያክል ሀገር እንኳን አይደለም እናንተ በእኔ አቅም እንኳን የምትመራ ሀገር አይደለች። እኔ ዩኒቨርሲቲ ገብቼ ልብ ያለ ኮቶቤ ዲፕሎማ ተምሬ ከዛ ዲግሪ ይዤ ያለው ብዙ የማስተማር ልምዶች አሉ። እኔ እንኳን ኢትዮጵያን መምራት አችም የለኝ። ስንት ምሁር ሳይንቲስት እና ስንት ፖለቲካን እንደፈለገ ማድረግ የሚችል የኦባማን ያክል አቅም ያላቸው ከኦባማ በላይ አቅም ያላቸው ኢትዮጵያ ያላት ሀገር ናት። አይጽፉም እኮ እኔ እኮ ሳቃቸው አይጽፉም እኮ አንድ ሁለቱ ገጽ እንኳን አንድ ዶክመንት መጻፋቸው ስትነግራቸው ደግሞ አንዳንድ በጣም ስትቀርባቸው እኮ ስትነግራቸው ይስቁና ይሽመልሽ ሽመልስ እንደዛ ውድ ይዙብሃል በእነሱ ማቀናል ይስቃሉ። ልክ ይስቁና ውድ ይዙብህና በቃ የሆነ ካታጎሪ ስሱበት ነው ልቁና እሱ የነፍጠኛ ደጋፊ ነው እንደዚህ እንደ የእኛ ጠላት ነው የምኒልክተር ነው ይላሉ። እኛን የሚሉትን እኮ ያንጠራጥራለሱ እንደዚህ ምናምን እንደዚህ በቃ እንደዛ ይለ። ከዛ እንደውም አንድ ጊዜ አንድ በጣም ማረፈው አምባ እንደዚህ ስናስተምር ጓደኛችን ማለት ነው ጓደኛችን ጉዞ ይባላል ኤርትራውያንም ነበሩ አብረውን የሚያስተምሩት በቀጥታ ከአዲስ አበባ ስለተቀጠረ እና ምን አለ ድሮም በቃ ቢልድ አልረዳሉ በቃ ሲያስተምሩ ስለገነ ታውቃለህ በጣም የሱሪች ድፍረት እስከም ይገርመኛል። ጉዞ ይባላል ምናልባት ይባላል ድሮም ከዝንት ማርመጥበቅ ጊዜ ነው ከእናንተ ጋር ምለፋው ምናምን አላቸው። የእናንተ አቅም ይዘይ ብላችሁ ነው ምና እነሱ ወረቀቷን እንጂ ትምህርቷን እውቀቷን ምናምን አይፈልጓት አባረሩ። ከዛ ግቢ ማለት ወዲያው መረፈው ኤርሚያስ መጽሐፉ ላይ ጽፎታል ይህን ታሪክ እንደውም ኤርሚያስ በምን ፓርቲ አሁን ማስተምራቸው ነው የነበርኩት ዋናው እኔ ላይ ነበር። አንድ ነገር ልጠይቅ ስለ ኤርሚያስ። ምክንያቱም እኔ ኤርሚያስን ሳቀው እኔ የጋዜጠኞች ፕሬዚዳንት ሆኜ ኤርሚያስ መንግስት ኮሚኒኬሽን በድንገት ነው የመጣው ሳቀው ማለት ነው። እና አንድ አመት ይሆናል የቆየው መንግስት ኮሚኒኬሽን ውስጥ በግምት። እና ሲመጣም እኔ ሳስታውሰው መንግስት ማስታወቂያ ሚኒስቴር የሚባል መስሪያ ቤት ፈርሶ ከዛ በኋላ የማስታወቂያ ሚኒስቴር ፈረሰና የመንግስት ኮሚኒኬሽን የሚባል ተቋቁሞ
አዲስ ኃላፊዎች ሊመደቡ ነበር እና በረከት ኃላፊ ሆኖ ሲመደብ በረከት ስምኦንን አባዱላና ኃይለማርያም አንፈልገውም አሉ። አንፈልገውም እሱን ሲሉ ያኔ ከድርጅት ሊቀመንበሮች ይወስኑ ነበርና የሰራተኛ ደሞዝ የሚያወጣ ጠፋ ተባለ። የሰራተኛ ደሞዝ የሚያወጣ የለም ሲባል መለስ እንትናን ኤርሚያስ ቶሎ ብሎ ደብዳቤ ጽፎ ሰጠውና ተሾሞ መጣ ኤርሚያስ። ለምን ደብዳቤ ለሰራተኞቹ ለማውጣት ማለት ነው። ኤርሚያስ ሹመት ከምን ጋር ይገናኛል መሰለህ? ኤርሚያስ ሹመት እኔ ጓደኛዬ ነው። ኤርሚያስ ሹመት ከአዲስ አበባ ከ97 ዓመት ጋር የተያዘ ነው። አዲስ አበባ ለምን ተሸነፈ? አዲስ አበባ የተሸነፍ ነው ወጣትን ስላልያዘ ነው። ስለዚህ ምን ይደረግ? የአዲስ አበባ ወጣት የሆኑ እኛን የሚቀርቡን ሰዎች ወጣቶችን እየመለመለን በቶፕ ቦታዎች ላይ እናስገባ፣ እነሱ ያግዙናል፣ እንደ ካድሬ ሆነው እኛን ያግዙናል የሚል ነገር ተመጣ ማለት። ኤርሚያስ የዛን ጊዜ ከእኛ ጋር ተማሪ ስለነበረ እሱ ደግሞ የቀጠና ሶስት ወይራ ሰፈር ልጅ ነው። ስለዚህ ኤርሚያስን ደግሞ እነዛ ሂድኖቹ የነገርኩ ቅድም እንትን የተለይ ከእኛ ጋር እንትን ያላቸው ማለት ነው፣ እነዛ አውትስታንዲንጎቹ ያልኩ ማለት ነው፣ እነሱ ኖሚኔት አደረጉት ማለት ነው። ኤርሚያስን አቀረቡት ወደዛ ማለት ነው። አዲስ አበባ እንዲ ስለነበረ እዛ ጦር ኃይሎች አካባቢ የሰፈሩ መኮንኖቹን የሚያገኛቸዋል። ተቀይረን ወደ አዲስ አበባ መጥተናል። እዛ ገብቷል እሱ እዛ አምባይ ያለን ነው መጥቶ ቀጠና ሶስት ተወዳዳሪ የሆነው በቃ እዛ ሲያገኘት ኤርሚያስን ወደዛ እንዲገባ ገፉት ማለት ሁላ ሁላችንም እኮ ድል ሰጥተውናል። እንገባና ያው በተለያየ ቦታ ላይ እንትን እናደርግ ያው ኢንተረስቸ ሜምበር አልሆንም አልፈልግም ምናምን ብዙዎቹ እዛ ነው ያሉት ከኛ ጋር የነበሩት ማለት ነው። ገብቷል ስለሚያውቋቸው ይቆም የሆነ ቀን የሆነ ነገር እንደሚከሰት ታውቃለህ እነሱ ጋር ከነበርክ ማለት ነው። ገብቷል የሩቅ ሰው እንጂ ውስጣቸውን እና የሆነ ቀን ኢትዮጵያ ውስጥ የሆነ ነገር እንደሚከሰት እርግጠኛ ነበርኩኝ ሲል ለምሳሌ ማለት ልክ ነው። ሁልጊዜ እዛ ነው ለወጣቶች ያስፈልጋሉ ሲባል ከ97 ግርግር በኋላ እንደ ኤርሚያስ ያሉ ወጣቶች አዲስ አበባ መውሰድ ጀመሩ ማለት ነው። እዛ ኤርሚያስ ደግሞ ከእነሱ ጋር ስታነጻጽረው ሰማይና ምድር ነው ቁጭ አድርጎ ያስተምራቸዋል። ስለዚህ በቃ እንደውም ሻምብዶ ትንብሎትን ስላቸው ብለው በቃ እንደ ሚኒስትር ነው ማለት ወዲያው ወዲያው የመጣውና ሚኒስትር ዴታው ነው ቁጭ አለ። ግን ፋይናንስ ነበረ እንትን የፋይናንስ ዘርፍ ነበረ ያደረጉት። ግን በኋላ ቃል አቀባይም ሆነ ቃል አቀባይ ሰው ስላልነበረ ነገርኩ መስመሩ ላይ ሰው አይገባም። የሚገባ ሰው ሰጣ እንዳልኩ ከተወሰነ እነሱ እንትን የሚሉት ሰው ካልሆነ በስተቀረ የተወሰነ ሰው ሲመጣ እየተመታ ይሄዳል ማለት እየተመታ በተለይ አሁን ካልኩ ቅድም ካልኩ ብሄር ከሆነ በጣም አበጥረው ማለት ነው። አበጥረው ነው እንትን የሚያደርጉት ማለት ነው። ይህን የነበረው ነገር ግን የለቀቀበትን ምክንያት ታውቃለህ እንዴ? ምናልባት እሱማ ያው ከብዙ ነገር አለው። አንደኛው ግን ከግንቦት ሰባት መፈንቅለ መንግስት ጋርም የተያያዘ ነው። ብላክሜል ተደርጎ ነበረ እነዛ ኢሚድ ውስጥ የነበሩት ያልኩ ሰዎች አላረፉም ነበር። ገብቷል። ያ እኮ የግንቦት ሰባት መፈንቅለ መንግስት እኮ የሚባለው ሌላ ሴል ነበር። ኢሚድ ውስጥ የነበሩት ሰዎች ታይም ነበር የሚጠብቁት የነበሩት ማለት ነው። ገብቷል። ያውቋቸዋል። ታይም ነበር የሚጠብቁ የነበሩት ግን ኤርሚያስ የአዲስ አበባ ልጅ ቆይ አንዴ ልክ እንደ ሁላችንም ሪሌሽን ነበር። ገብቷል። ግን ኦሮሞዎቹ ደግሞ እኛ አናቀው የሚሉ ነበር አይደለም? ኤርሚያስን አናቀውም እና እኛ ሳናቀው ተሾመብን አንድ አስተማሪ ነበረ በቀጥታ ቀጠና ታንበ ከአስተማሪነት የቀጠና ሶስት ልጅ ስለነበረ ቀጠና ሶስት አካባቢ ውድድር እዛ አካባቢ ሄዶ ስናለ ከዛ እንዳልኩ እዛ የምናስተምራቸው መኮንኖች በጣም ሊቀርቡ ስለነበረ የ97 ግርግር አዲስ አበባ ላይ በጣም ወጣቱ ሁሉ ወጥቶ ኢህአዴግን 100% ጥሎ ስለነበር ከአዲስ አበባ ሰዎችን እንመልስ ሲባል ኤርሚያስ እዛ መስመሩ ስለነበረ ተወዳድሮ ኦልሬዲ የምክር ቤት ሜምበር ሆኖ ነበረ። ገብቷል። ከዛ ፊክ አድርገው ትልቅ ቦታ እንትን አደረጉት ማለት ነው። ትምህርት ቢሮንም እኮ ይመራ ነበር ኤርሚያስ። አዲስ አበባ ትምህርት ቢሮንም የአቅም ግንባታ ኃላፊ ሆኖ አጠቃላይ ማህበራዊ ጉዳይ ኃላፊ ሆኖ ይመራ ነበር። ይገርማል። ግን ንቁ ነበር ያኔ። እኔ ከእሱ ጋር አልሰራውኝም ግን ሳቀው በቃ ስራውን ወጥሮ ነው ቢሰራው በጣም እንትን። በኋላ ግን ከበረከት ጋር ተጣጣ እየነገርኩ እኮ ነው የነሱን አቅም እያየህ አይደል? አንድ ዩኒቨርሲቲ የተማረ ሰው እንዴት ይገናኛል? እንኳን አይደለም የተሰጠውን ነገር ይቅርና እነሱንም ቁጭ አድርጎ እየነገርኩ እኮ ነው። ኢትዮጵያ ስንት ሰው እያለ ሰው ይህን ይሸወዱ ግንዛቤ የለውም። ማን ነው አገሪቱን እየመራ የነበረው ሰው
ሰው ግንዛቤ የለውም። ያንን ልትነግረው ስትሞክር ኢህአዴግ ሰላይ ነው ይላል። ከኢህአዴግ ጋር ነው ምንም አሁን ምንም አይደለሁም እነሱ ምንም አይደለሁም አስተማሪ ስለነበርኩኝ እንደ አንድ ኢትዮጵያዊ ተቀጠረፍቼ በሲቪል እነሱን አካዳሚ አስተምር ነበር። ገብቷል። ግን ይህን ሁሉ አየሁኝ ሰራዊት ውስጥ ነው። ይህንን ለፖለቲካ ድርጅቶች ለማጥራት ወይም ለሌሎች ሰዎች የሆነ ነገር ለማድረግ ስትሞክር አንተ እዛ ከእነሱ ጋር ስለተልካት ወይ ሻይ ስለጠጣ ወይ አብረህ ከእነሱ ጋር አንድ ማታ አብረህ ስለነበርክ ሰው ምን አደርግሃል ዋው ሌብል ያረጋል አብሮ ያረጋል ለክ ነ እኔም እኮ ኢንተርቪው ሳረጋቸው ነው። እኔ አሁን ጋዜጣ ላይ ብዙ ጊዜ ለኔ ሚስኮት አላረጋቸው አላሳስተም ያላሉትም ብሎ አላለልም። ስለዚህ በጥንቃቄ ስለምሰራ ኢንተርቪው ማንንም እንብ አይለኝም ነበር። ከዛ አሁን እኔ ሁሉንም ኢንተርቪው ጋዜጦች ላይ ምሰራባቸው ጋዜጦች ላይ በሙሉ አውስ ከዛ በዛ በቃ ቤተኛ ነው የነሱ ነው ምናም ማለት ተጀመረ። እኔና በጣም አስቸጋሪ መረጃም ሲፈልጉ እኔ ስደውል ይነግሩኝ ነው ና እኔ የገርጂ ልጅ ስለሆንኩ ገርጂ ስለማውቃቸው ነው። እና ድሮ ታግለው ገብተው ገርጂ ላይ አንድ የነበረውን የራሻ ካምፕ የሚባለው ቤት እነሱ የገቡበት የገቡት ምናልባት 80% የሚሆኑት ሞተዋል። አብዛኛዎቹ በኤች አይ ቪ ነው የሞቱት። ግን ዝቅተኛ ባለማድረግ አልነበሩም። እነዛ ግን አብዛኛዎቹ በኤች አይ ቪ ያኔ እልቅ በቃ ሞተ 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 እየተባለ ነበረ የምናውቃቸው የነበሩ በሰፈራችን ውስጥ ማለት ነው። በእንደዚህ ነገር እኮ አለ። አሁን በሚዲያ ራሱ እኔ እንደዚህ ነው ማለት ልትገር አለ ከቷል። በሚዲያ ብዙ ለህሊና ምንትን ነገር አለ። ያ እንደዚህ አታውራ ነው ጥቅል አድርገ የሰውን ስም ሳናነሳ ግን በጣም ያለቀባቸው እዚህ አይነት ነገሮችን። አዎ እስካሁንም አልወጣም። አንዱ እንደውም ዛሬ ያልተገለጠው ነገር እሱ ነው። ያ ብዙ ሰውን ዲሞራላይዝ የሚያደርግ ነገር ስለሆነ እንደዚህ አይነት ነገር ይሄ ሜዲካል አታክ ዝም ማለቱ ነው የሚሻለው። ስለ እንደዚህ አይነት ነገር ህዝቡን መረበሽ ነው የሚሆነው። ገብቷል። በጣም መጥፎ ነገር ነው እንደዚህ አይነት ነገር ማንሳት ማያስፈልግም። በጣም ባለጌዎች እኮ ናቸው። እስቲ ወደ እንትና ታምራት ዱርዬዎች እውነትን እኮ ነው እውነት ደግሞ የሚገርመው ደግሞ የትግራይ ህዝብ ወኪል መሆናቸው ማለት ነው። እኔ በጣም ማድነው ምን እንደሆነ ፈጣል ትግራይ ማለት ግን ተመልከት የክርስትና ምድር ነው። ቤተ ክርስቲያኖቹን እንኳን ሄደ አይተህ ከሆነ እኔ በስብሰባ ሁለት ሶስት ጊዜ ይቻለ አክሱም እዚህ ቦታ የክርስቲያን ቤተ ክርስቲያን ያለበት ነው። ዓለም ክርስትና ሲሰበክበት የነበረ ምድር ማለት ነው። ገብቷል። እውነት ህዝቡ ደግሞ እንጂ በጣም ንጹህ ህዝቡ ያሉት ቁራጥ ማለት ነው። በጣም አይወክሉም እነዚህ አይወክሉም አይወክሉም። ከዛ አካባቢ መውጣታቸው ራሱ ያሳዝናል። አንደኛ ከእውቀት የነጹ ሰዎች መሆናቸው ምንም አይነት ችሎታ የሌላቸውም ከዚህ ከተንኮሏና ቦታዋን እየሮጡ ከመያዝ ውጪ እነሱ በእውቀት በችሎታ በምናምን እንዲህ ዝም ብሎ እንትን ከማድረግ ውጪ በደርግንም በማሸነፍ ከዛም በኋላ በነበሩ በሁሉም በምናቃቸው ሁኔታዎች ዜሮ ነው የነበሩ። አሁን አንድ ነገር ልንገርህ፣ ሚሊተሪ ውስጥ አሁን እኮ የመድፍ ትምህርትን ብዙ ካልኩሌሽን ያለው ነገር ነው። መድፈኛ ለመሆን ብዙ ካልኩሌሽን፣ ታንከኛ ለመሆን ብዙ ነገር ምትመታውን ርቀትን ፊዚክስ ሰርተ ነው እኮ ዶክተር። እንዴት ለአምስት ላይ ስድስተኛ ክፍል የፈለገ ጀነራል ሆን የፈለገ የጦር ልምድ ቢኖረው ካልኩሌት አድርጎ ያን የማያስበው ርቀትንና አዛምቶ መደመር መቀነስ የማይችል ሰው በደንብ እንዴት አድርጎ ነው ካልኩሌት አድርጎ ጠራትን እንትን ሊመታ የሚችለው? ሜካናይዝድ የሆነ ጦር ሊመራ የሚችለው ከባድ አቅምም እኮ ያስፈልግሃል። በቆረጣ እዛ ክላሽ ይዘ በኮልድዋር ሩሲያና አሜሪካ ሲጣሉ በነበረበት ጊዜ ደርግ የሩሲያ ደጋፊ ስለነበር ሩሲያ ያንተ መታንትን ስትወድቅ በተዘዋዋሪ እነሱ ላይ ደግፈው ስልጣኑን እነሱ እንዲሸፍኑ ስላደረጓቸው ልክ እነሱ በቃ
እነሱ ያመጡ ሰው መሰላቸው አለም ያለምን ተከፋብሊታ እንኳን መገንዘብ የሚችሉ አይደሉ። በዛን ወቅት እኮ አውሮፓ ውስጥ የሰለጠኑ ሀገሮች እንኳን ቡልጋሪያ፣ ቼኮስሎቫኪያ እና አልባንያ የፈረሱበት እኮ ጊዜ ነው። ሩሲያ 11 ቦታ የፈረሰችበት ጊዜ ዘመን እኮ ኢትዮጵያ 1983 እነሱ ሲገቡ ማለት ነው። ኮልድ ዋር ራሱ ትልቅ አስተዋጽኦ አለው። ራሻዎች ናቸው አጥለው ሄዱ። አየህ ያን ሁሉ ነገራቸውን እነሱ ሳፖርታቸውንም ትተው ሄዱ እኮ ኢሚዲየትሊ። ደግሞ ካምፑም እኛ ጋር ስለነበር ልጅ ሆነን እናቅ ነበር። ኤኒዌይስ ግን አሁን ምንድን ነው መሰለህ ትልቁ ነገር ሰው ስለ ህወሓት በቂ ግንዛቤ አልነበረውም። ሁለተኛ ደግሞ ታምራት ምንም ያህል ህወሓት ቅርብ የሆነ ሰው ሊያስተምር ሲሞክር አንተን ካታጎሪ አድርገዋል ነው። እኛ አሁን ቀረብን አይደል? የተወሰነ አንድ 30 ምንሆን ሰዎች ነን። ከአዲስ አበባ ተመልመለ እንግዲህ ነው ክብርነን እያልኩ እየነገርከው ሰውራን ምህም እኔ እንደውም ከእዛ እንግዲህ በራሴ ትግል ለማድረግ ቆርጬ እስከ የአዲስ አበባ የመምህራን ሊደር እስከመሆን ድረስ ደረስኩ። ከትምህርት ቤት ተነስ ማንንም አልሰራም ገብቷል። ማንንም በቃ እዛ ያን ሰራዊቱን አየሁ። እኔማ ከእነዚህ ሰዎች የፈለገ ነገር ቢሆን ዝም አልልም እያል ከትምህርት ቤት ጀምሮ የመጡት መምህራን ጠይቅ ሲመልስ ብለ ምን አይነት ፎቅ ብለ ብትት ይለዋል መምህራን ራሱ ማለት ነው። የአዲስ አበባ አጠቃላይ መምህራን ተጠሪ ነበርኩኝ ማለት በመጨረሻ በነገራችን ላይ የኮንዶሚኒየም ቤት አሁን መምህራን ያገኙትንም እኔ ነው የሚያሰጠዋቸው። ስለ ዝንድያ አይደለም የ20% ሰው ከወደቀ በኋላ 15% የተባለው ነው። አንተገንን ቁማ ደመቅሳ ነው የፈረመው ስት ነው መምህራኖች በደል አለባቸው ምናም ብሎ ያቀረብነውን ነገር አይቶ ቁማ ደመቅሳ ነው የወሰደላቸው ማለት ነው። አሁን ጀርመን ነው የት ነው አምባሳደር ኩማ ደመቅሳ የዛን ጊዜ የአዲስ አበባ ከተማ እንትን ነበር ሜር ነበረ። ልክ ነው እርሱ ነው እሱን አስረድተን ከእናቴ እግዚአው ጋር ካወቃቸው የመምህራን ማህበር ተጠሪ ፕሬዚደንት የነበሩት ከእነሱ ጋር ገብተን የመምህራንን የትራንስፖርትንም ጭምር ያስወሰን ነው ማለት ነው። ያንም ግን እዛ ለመድረስ ግን እኔ ላይ ስንት ቢሮክራሲ አለ። ግን ያው ተማሪዎች ጀነራሎች ስለነበሩ የሆነ ደህንነት መጥቶ ሲል አንዱ ጀነራል ይቆጣ ራሱ የኛ ሰውን ይናገራል እንጂ እሱ ፖለቲካ ችግር የለበት ተው ይባላል ማለት ነው። ገባህ? እንደዛ ከተባለ ደግሞ ይተው። አዎ ያም ስላለ ለመምህራን ያንን ነገር የምችለውን ነገር አደረግኩ። መጨረሻ ላይ ግን አቅም ሳጣ ያገዘኝ ሰው ሳጣ በቃ በተለይ የህፃናቶቹ ቦታውን እኔ ነኝ አሁን የአዲስ አበባ ታከለ ኡማ እንትን ያለውን የህፃናትን ምግብ በየትምህርት ቤቱ እንዲሆን ለመጀመሪያ ጊዜ በሁለት ጊዜ አሁን አይደለም ቪዲዮ ላይ ቀረው በ2009 ግን እኔ አሳለም በጠየቅኩኝ ጊዜ ያ ነገር ለዩኤንዲፒ እንዲነገር ለስዊድን መንግስት ላይ ተናግሬያለሁ፣ አመልክቻለሁ፣ አስመዝግቤያለሁ። በየትምህርት ቤት ካለ ህፃናቶች በምግብ እጥረት የሚደርስባቸውን ነገር ማለት ነው። ገጠር ላይ እርዳታ አለ። አዲስ አበባ ከተማ ውስጥ ግን ረሀብ እንዳለ ህጻናቶች እንደሚጎዱ ምሳ ላይ በጣም ችግር እንዳለ አንዳንድ ትምህርት ቤቶች ህጻናት ሲማ ከዛ በኋላ ነው ከሶስት ወር ነው ከአራት ወር በኋላ ዜነትን ለህጻናት ተብሎ ከዩኤንዲፒ እርዳታ ተሰጠና የሆነ ትምህርት ቤት ላይ ጀመረች። ታከለ እሱ ጋር የሚገርም ነገር ነው የሰራው። በአንዴ ያልታሰበ ነገር ነው ያመጣው። ግን እሱ ጋር እኔ ፍትሐዊ ነገር ነው ብዬ ማላስበው ምንድን ነው መሰለ የራሱ በጎ ነገር እንዳለው ሆኖ ግን በሌሎች ክልሎችና ከተሞች የሌለ ነገር አዲስ አበባ ላይ ለአዲስ አበባ ተማሪዎች ብቻ ሲሆን ትኩረቱ አየ የሀገሪቱ የትኩረት ሚዛን ይዛባና በአንዳንድ ነገሮች እኮ የገጠር ተማሪዎች እኮ እርዳታ እኮ አለ። ትግራይ ውስጥ እርዳታ አለ፣ አፋር ውስጥ እርዳታ አለ። ምሳሌ በጣም የተራቡ ክልሎች ላይ እንቁላልና እንትን ነው የሚበሉት። ቁርሳቸውን እንቁላል በዳቦ አዲስ አበባ ላይ ያለውን ነገር ልንገርህ። ምሳ ሰዓት ላይ እኮ የጨርቆስ ልጆች እኔ በየነ መድብ ማስተምር ያለው የጨርቆስ ልጆች ልክ ምሳ ሰዓት ስድስት ሰዓት ሲወጡ ምን እንደሚሆን ታውቃለህ? ጀላቲን ይሸጣል። 15 ሳንቲም ነበር እዛን ግን 15 ሳንቲም እናቶች ተሰጥቷቸው ይመጣል። ያችን ጀላቲ 15 ሳንቲም ገዝተው ይመጣሉ። ብዙ ጊዜ እኔ እንዳይ የመጣ አንድ ጊዜ ለትምህርት ቢሮ የተናገርኩት መስጠይቃጣ ምሳይ ነው ትቸርዬ መሳይ ኮኑ አሁን አይወራ ፈሚቲ አለ አረ ይህ አይነት ነው ምነግር። ከዚህ ተነስቶ ነው እንጂ ለትምህርት ቢሮ ራሱ ከፈለጋችሁ ሂዳችሁ እንደዚህ እንደዚህ አይነት ትምህርት ቤት ይ እንትን ያደረግኩት ማለት ሪፖርት አድርጌ በኋላ ሚያ ነገር የሆነው ማለት ነው። ግን እዛ አሁን እዚህ አሜሪካን ሀገር ነጻ ነው ያው ለተማሪ ትምህርት ቤት የመንግስት በተለይ ልጆች ቁርሳቸውንም ምሳቸውንም እዛው በልተው ማታም ከፈለጉ እራትም በልተው ነው የሚመጡት። አሁንም ዝግም ሆኖ
ወደ የቤታቸው ምሳ ወይም የመጡ ወላጆች ምናምን ይወስዳሉ እና አውሮፓ እንዴት ነው? ምን መሰለ እንደውም ምን እንደሆነ ታውቃለህ፣ አንዳንድ በጎ ፍቃድ ጥሩ አስተማሪዎች ምን ያደርጋሉ፣ መምህሩ ከደሞዙ ላይ 10 ብር እንዲያወጣ 5 ብር እንዲያወጣ ይደረግ እንደ አንድ ገንዘብ ሰብስበው ዳቦ ደረቅ ዳቦ ብቻ ከበውሃ ማለት ነው በቃ እንደዚህ ስኳር ይፈላና አንዳንድ ዳቦ ማደል ጀመርም ማለት ነው። ኦኬ ዳቦ ማለት ነው ዳቦ ገዝተን ሳለባሰባቸው ከሚሆኑ በቃ እንደ አንዳንዶቹ ሲወድቁ ተከደኑ ካል ይባላል፣ አንዳንድ በቃ እንደዚህ ነው ይባላል። እዛ እናቃለን በቃ ከዛ ያ ሲሰጣቸው እናንተ ልታሳምሱበት ነው ፖለቲካ ጀምራችሁ እንደዛ ብለህ ተብሎ ተገምግፈል የሚገርም ነገር ማለት ነው። ዳቦን ገዛና ካለ ያን በጣም ለሚቸግራቸው ልጆች ያን ስንሰጥ መጠጥ ሲጀምር በቃ ልታሳምሱብን ነው እናንተ ፖለቲካ ጀመራችሁ፣ አንተ በቃ ሁሉ በሁሉም ቦታ አስታርቅ ብለን ማለት ነው። እርሰ መምህሩ እንትን እንዳያለኝ እኔ ጀኔራሎች አስተማሪ ነው ዝንበል ባክላለሁ አለ ከመምህሩ ጎን ነ ከባድ ነው። እንትን ግን እስቲ ወደ ታምራት ወደ ታምራት እንምጣና እንግዲህ እንዲህ አይነት ጫናዎች ተጽዕኖዎች እሳቸው ራሳቸው ስልጣኑ በሚለቁበትም ጊዜ የነበረውን ነገር ሁሉ ነገር እያወቁ፣ ሁለተኛ ነገር ደግሞ ምንም አይነት ነጻነት እንዳልነበራቸው ከአሁን በፊት በሰጧቸውም ኢንተርቪዎች አረጋግጠው ራሳቸው ሲያበቁ አሁን ሙሉ ለሙሉ ህወሓት ደህንነቱን በያዘበት ሙሉ በሙሉ ሁሉንም እዞች በያዘበት፣ ሁለተኛ ደግሞ የህወሓት ጉዳይ ደግሞ በደህንነት በመከላከያ በምናምን እንትን አለም ጠቅላይ ሚኒስትሩ እንዳሉት መኖሪያ ቤቱ ዙሪያው አካባቢው እያንዳንዱ መስሪያ ቤት ኤርፖርት አየር መንገዱ ራሱ እና ውጭ ደግሞ ሁሉም ኤምባሲዎችም ጭምር ከሀገርም ብትወጣ እና እንዲህ እያንዳንዱ ነገር የተያዘ ነው የነበረው በሀይል እና ብዙ የህወሓት ተጽዕኖ አያረግብኝም ወይም ደግሞ የህወሓትን ተጽዕኖ በቀላሉ እቋቋመዋለሁ የምትለው አልነበረም። እንደውም ዶክተር አብይ እያታለላቸው ቀስ እያለ እየሸወደ ምናምን ቆንጆ ነገር አድርጓል ብዬ ነው ማስበው። አብይ ስማርት ደህንነት ውስጥም ስለነበረ የትምህርት ሌቭላቸውን የሚያውቃ ሁሉም አሁን ልክ ነው እንደዘረዘርኩልን አለ። ይህንን እንግዲህ ከ10 በፊት ማወቅ ማለት ራሱ እውቀት ነው ለሀገር ትጠቅማለ ገባል። እሱ ድፍሮ እዛ ሰዓት ውስጥ ሆኖ በጣም እርግጠኛ ነበር ጠቅላይ ሚኒስትር ነው መሆኑ የሚለው ምንድን ነው አሁን ያልኩን ሰዎች ልክ ነው አሁን እንደዘረዘርኩልን ቀረ እንደበለጠ ደግሞ እሱ ደህንነት ነው እያንዳንዱን ያውቃቸዋል ማለት ነው ምን እንደሚያደርጉም ያውቃል እየታወቀ ማለት ነው። ኬዝ እንዴት መስታወት ገብተዋል እንደዛ ነው እሱ ያፈረሳቸው። ታምራት ላይ ነው ግን አቅምም አልነበረው አቅምም ማለት ነው ገብቶ አቅምም እኮ ይጠይቃል። አስራወት ያክል ኮምፕሊት ነው በቃ ሌላ ነገር አይደለም ቀርሷል። እዛን ጊዜ ሌላ ነገር አይደለም ከዶክተር አብይ ጋርም ታነጻጽረውም ማለት ነው መጥቶ እሱ ሚድኖችን እሱ የሚፈልጉትን ሚድን እንኳን ለመጎብኘት አልቻለ ነው እኮ ነው ጓደኞችን እነ አበባውን እነ አዳነን እነ ብርሃኑን መጥቶ እነሱን አንድ ቀን በስልጣን ዘመኑ እነሱ ሁሉ ናያሉ ደብዳቤ የላኩለት አበባው አዲስ አበባ ሄድ ነበር ያው የጦሩ አዛዥ ስለነበረ ብዙ ጊዜ በአዲስ አበባ ሲሄድ በሱ በኩል ይልኩ ነበር። አንድ ቀን መጥቶ እንኳን ሳያናግራቸው ነው ስልጣን ይወረድ። እንደዚህ አይነት ሰው ነው ታምራት ላይ ነው ማለት ነው። አሁን ዶክተር አብይን ተመልከት ስንቱን ክፍለ ሀገር አዳረሰው። አሁን ወዲያው ስልጣን በያዘ በአንድ ወር ውስጥ እንኳን ሰራዊት አይደለም ሲቪሉን እንኳን እንዴት አድርጎ እንትን ያደረገው ማኔጅ ያደረገው እንዴት ነው በተሰቡ ነው ይቅረው ግን የሚገርም ነገር እስቲ እንትን አስተያየትም አንተም እንድትሰጥ በዚህ ጉዳይ ላይ ና አንደኛ ዶክተር አብይ ገና ድሮ ከነሱ ጋር በጣም ያው መሰሪ እንኳንና እንደዚህ አይነት አገር ምመራ ሰው ነኝ። እኔም አንድ ጓደኛ አለ አብሮኝ የሰራ ኢንሳ ምናምን አብሮት የነበረ የዶክተር አብይ ሲነግረኝ እኔ የዛሬ 10 ዓመት የኢትዮጵያ ጠቅላይ ሚኒስትር ሆናለሁ ይል ነበር እና ከዛ በ9 ዓመት እኮ ነው የቀረኝ እያለ ያወራ ነበር እዛ ኢንሳ ውስጥ ማለት ነው። ከዛ ይሄ እብድ ነው ይሉት ነበረ እና ሚስጥሩን እንኳን እንደው የሚያስበው የሚመኘውን እንኳን መያዝ የማይችል ሰው ነው ብሎ ይሉት ነበረ ዶክተር አብይን እና እንደዛ ነው የሚነግሩ እኔ እየነገርኩ አይደለም። እዛው ስትሆን አዳፕት የምታደርገው ነካል እኔ ራሱ እንኳን እናንተ ይቅርና እኔ ኢትዮጵያን የመምራት ብቃት የለኝም ብዬ እናገራችሁ ነው ሚገርም አሁን እኔ ምሳሌ እየነገርኩ እንኳን እናንተ ቅርና ምትናት ብቻ ተማሪ እና ተወጣጥ ተቀርሻለሁ ዩኒቨርሲቲ ገብቻለሁ ማለት ኢትዮጵያ ስንት ብርቅ ሰዎች ያሏት አገር ናት። አንዳንዴም እነግራቸዋለሁ ስለ ጎሽ ወልዴ አግኝ ትምህርት አቀም ማለት ገብቶ አንድ ጎሽ ወልዴ ማለት እኮ እንዴ ነው በ53 የነበረውን መንግስቱ ነው ማለት ግማሜ ነው ማለት 2 ዲግሪ አለው አሜሪካን ሀገር ፖለቲካል ሳይንስ የተማረ ጀን መሪር ንጉሴ
በደርግ ጊዜ የነበሩትን ጀነራሎች አቅም ማለት ነው። እንደዚህ ናት ኢትዮጵያ፣ መማር አለባት ማወቅ አለባት። ምድር ስትራሱ ከአስር አመት በኋላ እንደው በግልጽ ማለት ነው ይህ ሰውዬ እንደው በቃ ስለምደፍረን አፋቸውን ከፍተው ኢንዱስትሪ አስተማሪያቸው ነው ክሪና ጂኦግራፊ ማለት ይህና ስራቱ አንዳንዴ ገብቶን ያዳምጣል ሳስተምር ልክ ታየ ቦጋመን ታቋለ እንዴ እሳቸውን ማቃለ እሳ እነሱ የተሳሳተ ነገር ውስጥ እንዳሉ ኢትዮጵያን ታሪክ የአክሱምን ታሪክ እያበላሹ እንደሆነ ኢትዮጵያ ታሪክ በዚህ አይነት መልኩ እያፈረሱት እንደሆነ በቃ እንደዛ ማለት ነው የሚሉት ነገር ፍጹም ኮምፕሊት እና የዶክተር አብይን ባህሪ እንዴት አነሳውል መሰለ አንደኛ እኔ እነሱ እንደሞኝ የቆጠሩት አሁን ሁሉንም ነገር ስለሚናገር ያኔ አሁን ለፕሪዲክሽን እንዴት እንዳስቸገራቸው ነው ምነግረና አሁን እኔ ንጉስ ሆናለሁ እኔ እናቴ እንደዚህ ብላኛለች እኔ በቃ ጠቅላይ ሚኒስትር ልሆን ነው 3 አመት ቀረኝ 4 አመት ቀረኝ ይላል የመጣ ሰው ነው እኔ በጣም የሚገርመኝ አንድ ነገር ምነግር የማይካድ ነገር ምንድነው ኦሆዲስ የነበሩት ሰዎች ያድኖችን ያሳደዋቸው ስለነበረ ያድን ቆን በጣም ፍራቻ ፍራላቸው ያሳደዱ ይመለጥሩ ስለነበረ ኦሆዲስ አካባቢ ተዘናክተው ነበር እና ብዙ ናቸው ኦሆዲስ አካባቢ ታየ ተራቢ ጎን አሁን ለምሳሌ ወደ ውጭ ሀገር መጥቶ የነበረው ማን ነው እሱ ብዙዎቹ ማለት ነው ኢንጂነሮች ናቸው ዶክተሮች ናቸው የተማሩ ማለት ነው ማገናዘብ ቆም ብለው ማሰብ የሚችሉት ማድረግ የሚችሉትን ነገር አንድ ጊዜ ማይቆርጡ ማለት ነው 3 ጊዜ 4 ጊዜ አስበው ካልኩሌት አድርገው የሚሄዱ ናቸው የወዲድ መሪዎች አይተህ ከሆነ ማለት ነው ቻንሱን አግኝተው ነበር የተማሩት ወደ እንትኑ የመቀላቀል ማለት ነው ደግሞ እዛም ከገቡ በኋላ ጠቅላላ የወዲድ መሪዎች ምንድን ነበር የሚያደርጉት ዩኒቨርሲቲ ይማሩ ነበር ማታ ማታ ማለት ነው ግማሹ ኢንጂነሪንግ ይማራል ግማሹ ዶክትሬቱን ይማራል እንደዛ ነበሩ ዶክተር ይሄ ደንግን ከሆን ከለያ የተቀስኩል ድህር ኮንክ አሳደው ራሳቸው በሆነ ነገር ያስወግዱዋል ይህን ግድ ያደርለም ብለ እኔ ያየሁት የማውቀው ነገር ነው አይ ዝምም አይሉም እስከመጨረሻው ዝም ነው አበባው ራሱ አምልጧቸው ተመልከት መጨረሻ ፖይንት ላይ ሲደርስ እሱ የታማጆቹን እንደሚሆን ስላወቁት ለህዝብ ተወዳጅ እንደሆነ ስላወቁት ስለአበባው አንድ ሰው ያቀም ያቃላሁ ብዙ ጊዜ ብቻ አሁን ለፍልፌ ነበር እንደውም በሶማሊያ ያን ጊዜ እብዱ ማን ነው እዚህ ሶማሌ መሪ የነበረው መጀመሪያ የነበረው አብዲ ኢሊስ ሲያስቸግር ለምን አበባውን አይጠሩትም አልኩ እዛ ቦረና የነበረን እሱ ስለነበር ቀጥ አድርጓቸው የነበረው ለምንድን ነው አበባውን የማይጠሩት እሱ እኮ ነው መድኃኒታቸው ብዬ እኔ እንደውም እጽፍ ነበር ለሰዎች ማለት ነው ብዙ ጊዜ አበባውን ወደ ሰራዊት መመለስ አለበት እያል በተደጋጋሚ ማለት አይቶ ይሆናል እንደውም እሱ ሚዲያ የሚከታተል ከሆነ ስለሚያቀኝም አይቶ ይሆናል በተደጋጋሚ ማለት በኋላ ግን አብይ ስማርት ነው ጎትቶ ካለበት አንጥቶ ቁጭ አደረገው ያው ፕራክቲካሊ ይታይ ነገር ነው ገብቷል የሚገርም እሱ